ቴዲ አፍሮ ዱባይን አድምቋት አምሽቷል። የቴዲ አፍሮ ኮንሰርት በዱባይ በደማቅ ሁኔታ እየተካሄደ ነው። ከአዲስ አበባ ሳይቀር ኮንሰርቱን ለመታደም ብዙ ሰው ወደ ዱባይ እንደጎረፈ ታውቋል። ቴዲ አፍሮም እንደልማዱ አድናቂዎቹን ሳያሳፍር እያዝናናቸው ይገኛል። አፍሪካ በሚለው ዜማው ኮንሰርቱን የጀመረው ቴዲ አፍሮ 50,000 ዶላር እንደተከፈለውም ታውቋል። በሶሻል ሚዲያዎች ኮንሰርቱ እንዳይካሄድ ለማድረግ ተሞክሮ የነበረ ሲሆን ይህ ሳይሳካ ቀርቶ እጅግ በአማረ ሁኔታ ኮንሰርቱ እየተካሄደ ይገኛል። ቴዲ ከዱባይ በኋላ ኮንሰርቶቹን የት እንደሚያቀርብ አልታወቀም። ቴዲ አፍሮ የዱባይ ውበትና ድምቀት ሆኖ አምሽቷል። Thank you.